ተመስገን ስሜ አብርሃም ባላሎኝ የመጣሁት ከጎሮ ነው የሆነልኝ እግዚአብሔር ይመስገንና መጀመሪያ ከዛ በፊት ሐምሌ 4 አካባቢ ሌሊት 7 ሰዓት ከሩብ ላይ ለሽንት ተነሳው ለሽንት ተነስቼ መተኛት አቃተኝ መተንፈስ አቃተኝ መቀመጥ አቃተኝ ከዛ በጣም እያለቀስኩ አደረኩ በጠዋት በነጋታው ወደ የረራ አጠቃላይ ሆስፒታል አለ በድንገተኛ እዛ ገባው እዛ ገብቼ ደም ሽንት ውሃ ከዛ በኋላ አልትራሳውንድ በዛም አሊታ ያላቾና መጨረሻ ላይ ሲቲ ስካን ተነሳው ሲቲ ስካን ከተነሳው በኋላ ምንድነው ተደ የሆነልኝ የሽንት ቧንቧ ጠጠር አለበ ተባልኩ ሽንት ቧንቧ ጠጠርም ደሞ እሺ ከዛ በኋላ ምን ማድረግ አለብኝ ስለዚህ ለዚህ ደሞ በሽንት ፊኛ ማሚገባ ማሳሪያ አለ ከዚህ በታች መደንጀዣ ይሰጣል ከዛ በኋላ 180 ሺህ ብር ነው ብርም ያስፈልገው ተዘጋጅተ ዶክተሩ ጋር ተመጣለ አሉኝ በጣም ደነገጥኩ ና ያሰብኩ ጓደኞችም ነበሩ እንዲኒ ተብያለሁ በቃ አይ እንደዛ እንዳትሆን ጓደኞችም አሉ እኔም ወሰንኩና እስራኤል ጋር ማምጣት አለብን ማን ብዬ ሐምሌ 16 እንደዚህ ጉባኤ ላይ ነበር መጣው ጉባኤ ላይ እንደው 8 ሰዓት አካባቢ ነበር አንድ ጓደኛ ነበር ቅድም አይቻለሁ እሱ ነው የዞኝ መጣ እዚህ መጥተ ፕሮግራሙ ከጨረሰን በኋላ ኖርማል ገስታውስም አልገባው መጨረሻ ላይ ማታ አገኘኝ ልክ ተራዬ ስደርስ ስገባ አንተ አብርሃም ነህ አለ አዎ አብርሃም ነኝ አልኩ ከዛ በኋላ አክሞች ምን አሉ ስል አክሞች እንዲ ተብያሉ አልኩ ከዛ ዘይት ተረጨብኝ ከዛ ጭንቅላቴ ላይ አፈሰሰ ሂድ ተመርመር አለኝ ማክሰኞ እዚህ አድሬ ኦሮብ ጧተርኩና ኦሮብ ሐሙስ አርብ ቅዳሜ ነበር ቀጠሮ ዶክተሩ ጋር ሲሄድ ዶክተሩ አሁን ሊትሆን ብር ይዘህ ተዘጋጅተህ መጣ አለ አይ አልመጣሁም እኔ ለቼካፍ ነው የመጣሁት አልኩ እንዴት አለ አይ ለቼካፍ ነው እንደገና እንደ አዲስ 13000 ብር ከፍዬ ቼካፍ አደረኩለት ውጤት ለሰኞ አለ እሺ ብዬ ሰኞ 4 ሰዓት ሲመጣ ዶክተሩ ጋር ቀረብኩ ዶክተሩ የት ምን አርገን የት ሆነን አለ እና ምንድን ነው የሚያሳየው ስል አይ መጀመሪያ የጠጠሩ መጠኑ 1.6 ሚሊሜትር ነበር አሁን አንድ የለም ትንሽ የትታያለች ምናምን አለርታ ጭብጨባ ለጌታ ክብር ሃሌሉያ መጀመሪያ ምን ነበር ያሉክ የብሩ መጠን አንተን ለማሳከም ምን ያክል ነው የጠየቁክ የእግዚአብሔር ሰው ከጸለየልህ በኋላስ ለውጡ ምን አይን መጀመሪያ 180 ሺህ ብር አዘጋጅተ በዚህ ቀንና አሉ እኔም ደሞ እነሱ ባሉበት ቀን ሳልሄድ ቀጥታ ወደ እግዚአብሔር ሰው ጋር መጣው እሱ ቃል ያወጣልኝ ሄድና ተመርመር ብቻ ነው ምንም ሌላ ነገር አላለኝ ሄጀት ያው ተመርምሬ ውጤቱን ሳይ ውጤቱ 1.6 ሚሊሜትር ነበር 2.0 ለማላ ትንሽ ነገር ነበር የቀረው ማለት ነው ያንን ከዚህ ከጸለየልኝ በኋላ ሄጄ 1.0 የለም አሁን ትንሽ 6.0 ምናምን ትታያለች አለ የት ሄደ ነው ስለ አይ እንደዚህ ጸሎት ላይ ለእግዚአብሔር ሰው ጸሎት ላይ ነበርኩ በቃ ያንተ ጸሎት ቀጥል እኛ ጋም ምትም ቼካፍ ማድረግ አለ አረ አለርታ ጭብጨባ ለጌታ ክብር ሃሌሉያ ሁሉን ለሚችል ጌታ ጭብጨባችሁ ለልታችሁ ከፍ ይበል እስኪ ሃሌሉያ 180 ሺ yes እጅ ከፋርግልኝ ይቆረ ማራ ገንዘብ ለክ ምን አይሆነ አሜን ቀኝ ከፋርግልኝ አሜን ቱ ዘንድሮም እንዲህ ይሆናል አሜን አሜን ከአንበሳ አፍ yes ከሞት አፍ አሜን ከዛ አፍ አሜን እርግጥኛው እኛ እናገረው በኢየሱስም ገንዘባችሁ ለወንጌል ይሆናል አሜን ለክምና አይሆነም አሜን ለጉቦ አይሆነም አሜን አላስፈላጊ ችግር አያጋጥማችሁ አሜን ታደበያ ከቤት ለምሰቀይ ሰዎች አንተ ምን ትላለህ ምትለው ጉዳይ ካለ እሺ እንደኔ እንደዚህ ትልቅ ኬዝ ያለባችሁ ሰዎች ለምንም ለሐክም ብር መስጠት የለባችሁም አመናችሁ ወደዚህ ኑ ተፈውሳችሁ ትሄዳላችሁ መልእክት አስተላልፋለሁ ለጌታ አለታ ጭብጨባችሁ ከፍ ይበል ስሜ ታደለ ተስፋ ይባላለሁ እግዚአብሔር ያረጋግልኝ ነገር 23 አመት ሙሉ ከቤተሰብ ጠፍቼ አፋር ክልል ገባሁ ጫት ቃሚ ሲጋራ ጫሾኝ ቲምባሆ ጎራሾኝ ቀረው ከ23 አመት በኋላ አምና ሶዶ ገስቶስ ገባሁ ያን በሽተኛ ሌላ ከጋመጎፋ በሽተኛ ይጄ ነው እና አጋጣሚ ቤተሰብ ለማየት ይጄ ነው ገባሁትና አዋሪው እንደዚህ ነው ያለኝ እዛው አጋጣሚ ወዲያው
ጭንግላቴ ላይ ዘይት አፈሰሰና አዋ ሰባት ላይ አንተ ተሰርቶ በኋላ አቶ ታደለ ያለኝ ተሰርቶ በኋላ ግን ተፈታለው ነው። ከዛ በኋላ የረሳውትን የቀራው መረት የናተን ድርሻ መረት ተካፊዬ ዱጉና ላይ ደሞ ያባተን መረት እጄ ድርሻን ወስጄ ይልል ይበሉልኝ ግዜ እግዚአብሔርን አመስግኑ። አለልታ ጭብጨባችሁ ለጌታ ክብር ከፍ ይበል እስኪ። የመረተን ካርታ ለታሪክ በእጄ የናተን መረት ሁለት ቦታ የጤፍና የበቆሎውን ገመጎፋ ላይ ዛንገሎጤ ላይ ያባተን ደሞ እዚ ዱጉና ላይ የዛፍ መረት አራት ቦታ የጓሮ መረት አንድ ቦታ ይሄን ሁሉ ካርታ ይዤ መጥቻለሁ። ከኢየሱስ ነጻ ወጥቻለሁ። እኔ በዚህ ላይ አሁን ማስተላለፍ የምፈልገው መልእክት ምንድነው? በተለይ አፋር ክልል አመበራ ወረዳ ላይ አመበራ ላይ አምባሽ ቀበሌ ላይ ያሉ ሰዎች ምን ይላሉ? አሁን ጫትና ሲጋራ አረቀትቼ 666 ሄዶ ነው የተወው ይላሉና በዚህ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ። እንደኔ በእስር የቆየው እዚህ መጥቶ እንድፈቱ ፈልጋለሁ። መልእክቴን ለዛስ እንደዚህ አስተላልፋለሁ። ለጌታ እልልታ ጭብጨባችሁ ከፍ ይበል። ከዚህ በላይ እና ማራው ትበዘብዛለኛ ትበዘበዘ። አሜን። እሶኮ ሁሉ ያለ ሁሉ ያጣሶ ነው። የእናቱ ቦታ ተይዟል፣ የአባቱ ተይዟል፣ የራሱ ተይዟል፣ የአፋሩ ተይዟል፣ ተይዟል። ይደክማን እንጂ ፍሪያማ አይደለም የሚሆነው። በሌላ ቋንቋ ዛይ ጨመርኩና ዋናው ተይዟል። ሰማይ ተከፍቶልሃል። ሂድ ተባርካ። አሜን። ሃሌሉያ። ይችላል። ሀብታም ሆን ሲገባ ድሃ ያደረገ መንፈስ ሰሞኑ ይዋረዳል። አሜን። በጣም ትልቅ ሆን ሲገባ ትንሽ ያደረገ ጨለማ ዛሬ ማታ ይመታል። አሜን። የአባቱን ትወርሳለህ። አሜን። የእናንተን ትወርሻለሽ። አሜን። ያንተን ትወርሳለህ። አሜን። በየቦታ አትንከራተትም። አሜን። አሁን ወንድሜ ሲናገር ብዙ ቦታ ጎፋ ጠርቷል፣ ፋንጎ ነው የጠራው፣ ዱጉና ጠርቷል፣ አፋር ጠርቷል፣ አዲስ አበባ ጠርቷል። በቃ በህይወቱ ይለፋል እንጂ ፍሬማ አይደለም። yes መጥቶ ሲመለስ ግን ካርታው ይሄ ሁሉ ገንዘብ ነው። yes ትላንትና ይሄ ነው ያንከራተተው። እስቲ አሜን አሜን። እየለፋችሁ ባዶ ናችሁ አይደለ? አሁን እንዲህ ይሆናል። በኢየሱስ ስም ያለፈውን ያልሰራውን ያልደከምከውን ጭምር ጌታ ያስወርሳል። አሜን። ለፍተ ብቻ አይደለ ቁጭ ወደ ታገኛለ። አሜን። የድካሚ ዋጋ ይከፈላል። አሜን። ኢየሱስ ጌታ ነው። አሜን። ትዳር ይባረክ። ኑሮ ያማረ ይሁን።